ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን እንደምን ሰነበታችሁ? ይህ አዲስ ፖሊስ ነው። አዲስ ፖሊስ ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ጋር በመተባበር ዘወትር በዚህ ሰዓት እናንተ የሚደርሰው የቴሌቪዥን ፕሮግራማችን ነው ተጀምሯል። ፕሮግራሙን እየመራሁ ቆይታ የማደርገው ሌሳችን ኃይለ ማርቆስ በየነ ከመላው የስቱዲዮ ነው የስርጭት ባለሙያዎች ጋር በጋራ በመሆን ነው። ቀዳሚ ወዳደረግነው ፕሮግራም ስናልፍ በከተማችን አዲስ አበባ በተለያዩ ክፍለ ከተሞች ላይ አዲስ የፖሊስ መምሪያዎችን አስገንብተው አስመርቀዋል። እነዚህ ክፍለ ከተሞች ለግንባታ በቅተው የተመረቁት በአዲስ አበባ ከተማ አስተዳደርና በአዲስ አበባ ፖሊስ የጋራ ትብብር የተገነባ ነው። እነዚህ ክፍለ ከተሞች የኗሪውን ፍላጎት ያሟላና እንዲሁም ወቅታዊ ሁኔታዎችን ያገናዘበ መሆኑ ተገልጿል። ከዚህ ጋር በተያያዘ የእስረኛ ማቆያ ቦታዎችም ደረጃቸውን እየጠበቁ መሆናቸውም ተመላክቷል። የአዲስ አበባ ከተማ ከንቲባ ክብርት ወይዘሮ አዳነች አቤቤ በቦታው በመገኘት መልእክት አስተላልፈዋል። እንዲሁም የአዲስ አበባ ፖሊስ ከፍተኛ አመራሮች በቦታው ተገኝተዋል። የፕሮግራሙ አዘጋጅና አቅራቢ ምክትል ሳጅን ጤናው ፈጠነ ነው፣ እንደሚከተለው ያስቃኘናል። አብራችሁን ቆዩ። የአዲስ አበባ ፖሊስ አገልግሎቱን ፈጣን፣ ተደራሽና ለአገልግሎቱ ተጠቃሚዎች ምቹ ለማድረግ በሚያከናውናቸው የተለያዩ ተግባራት የከተማ አስተዳደሩ አስፈላጊውን ድጋፍ እያደረገ ይገኛል። ከቀናት በፊት ለአገልግሎት የበቁት በልደታና በኮልፌ ቀራኒዮ ክፍለ ከተሞች አዲስ የተገነቡት የክፍለ ከተሞቹ ፖሊስ መምሪያ ህንፃዎች እንዲሁም በአራዳ ክፍለ ከተማ ፖሊስ መምሪያ ስር ለሚገኘው የአራት ኪሎ አካባቢ ፖሊስ ጣቢያ የተገነባው ባለ አምስት ወለል ከፍታ ያለው ህንፃ እየተደረገ ላለው ድጋፍ በማሳያነት ከሚጠቀሱት መካከል ጥቂቶቹ ናቸው። በከተማ አስተዳደሩ በጀት የተገነቡት እነዚህ የፖሊስ አገልግሎት መስጫ ህንፃዎች ከ320 ሚሊዮን ብር በላይ ወጪ ተደርጎባቸው መገንባታቸው ተገልጿል። የተቀላጠፈና ምቹ እንዲሁም ዘመናዊ አገልግሎት እንዲሰጡ ነሐሴ 4 ቀን 2014 ዓ.ም የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ፣ የአዲስ አበባ ከተማ ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ እንዲሁም ሌሎች ከፍተኛ የፖሊስ አመራሮችና አባላት፣ ጥሪ የተደረገላቸው እንግዶች በተገኙበት የተከናወነውን የህንፃዎቹን የምረቃ ፕሮግራም የምናስቃኛችሁ ይሆናል። እስከ ፕሮግራማችን ፍጻሜ አብሮነታችሁ አይለየን። ለአገልግሎት ክፍት እንዲሆኑ ፕሮጀክቶቹን በይፋ ያስመረቁት የአዲስ አበባ ከተማ ከንቲባ ክብርት ወይዘሮ አዳነች አቤቤ እንዳሉት የፕሮጀክቶቹ ተጠናቆ ወደ ስራ መግባት የከተማውን ሰላምና ጸጥታ ለማስጠበቅ ከፍተኛ ስራ ለሚሰሩ የከተማችን ፖሊሶች የሚረዳ ነው ብለዋል። እነኚህ የፖሊስ መምሪያዎች ለፖሊስ አገልግሎት ትልቅ ትርጉም አላቸው። በተለይም የህግ የበላይነትን ከማስከበር የህዝባችንን በተለያየ መንገድ ሰብአዊ መብት ጥሰቶችን ለማስቀረት የፖሊስን አገልግሎት ውጤታማ በማድረግ በኩል ያላቸው ግብአትና አስተዋጽኦ ትልቅ ነው። የከተማዋን እድገት እና የማህበረሰቡን ስልጣኔ የሚመጥን የፖሊስ ተቋም በአይነቱ እንግዲህ በጣም ልዩ፣ ሁሉንም ነገር ያሟላ፣ በተለይም የብዙ ጊዜ ከለውጥ በፊት የነበሩ ችግሮችንም ጭምር ቀረፈ ማለትም ከእስረኛ ሰብአዊ መብት አያያዝና ለእስረኛ ምቹ የሚሆን ተቋም ከመገንባት ጀምሮ በተልዕኮ ከተሰጡን የወንጀል መከላከልና ምርመራ ስራችን ጋር የሚመጥን ዲዛይን ተዘጋጅቶ በሌሎችም በመዝናኛ እንደዚሁም የሕክምና አገልግሎት የሚሰጥ ክሊኒክም ጭምር ያለው ለጥበቃ እጅግ ምቹና ሲሲቲቪ ካሜራና ሌሎችም ከእስረኛና ጠያቂ ጋር እንደዚሁም ከሌሎችም አካላት ጋር ሊያገናኝ በሚችሉ ደረጃ ሁሉንም ያሟላ ደረጃውን የጠበቀ ተቋም የተገነባ ስለሆነ ይሄን ለመሩ ላስተባበሩና ለደገፉን አካላት ላቅ ያለ ምስጋና እንድታቀርቡልኝ በአክብሮት እጠይቃለሁ። በዕለቱ የመክፈቻ ንግግር ያደረጉት የአዲስ አበባ ከተማ ፖሊስ ኮሚሽነር ጌቱ አርጋው በ2014 ዓ.ም
የአዲስ አበባ ከተማ ሰላምና ጸጥታን በማስጠበቅ ረገድ ስኬታማ ስራ መሰራቱን ገልጿል። የአዲስ አበባ ፖሊስ በ2014 በጀት ዓመት እንደሁን ጊዜው ህግን የማስከበርና ሰላምን የማረጋገጥ ተልዕኮ በብቃት ለመወጣት ከሌሎች የጸጥታ አካላት ጋር ጥምረቱን በማጠናከርና ህብረተሰቡን በጸጥታው ስራ ላይ የበኩሉን ድርሻ እንዲወጣ የሚያስችሉ አደረጃጀቶችን በመዘርጋት ባከናወናቸው ተግባራት ወንጀልን ከመቀነስ አኳያ አበረታች ውጤት ማስመዝገብ ችሏል። በተለይ ደግሞ የአዲስ አበባ ከተማ አስተዳደርና አመራርና የጸጥታና ደህንነት የጋራ ግብረ ኃይል ባደረጉት ከፍተኛ አስተዋጽኦ የከተማችን ሰላምና ጸጥታ ለማደፍረስ ነጋ ጠባ የሚቅበዘበዙትን የጸረ ሰላም ኃይሎች ሴራ በማክሸፍ በኩል የህዝባችን ቀና ትብብር ታክሎበት ስኬታማ ስራ በመስራቱ ከተማችን አስተማማኝ በሚባል ደረጃ ሰላማን ማስጠበቅ ተችሏል። ከተማችን አዲስ አበባ የአፍሪካ ዋና ከተማ እንደመሆኗ ነዋሪዎቿና ብዙ የውጭ ሀገር ዜጎች የሚኖሩባት ሲሆን ጉዳይ ገጥሟቸው ወደ ተቋማት ጎራ ሲሉ የተቀላጠፈ ምቹና ዘመናዊ አገልግሎት ሊያገኙ ይገባል። ከዚህ ቀደም በአዲስ አበባ ከተማ ፖሊስ ስር በመምሪያ ደረጃ አገልግሎት ሲሰጡ የነበሩና ነሐሴ 4 ቀን 2014 ዓ.ም ተመርቆ ወደ ስራ የገቡት የልደታ ኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያና የአራዳ ክፍለ ከተማ ፖሊስ መምሪያ የአራት ኪሎ አካባቢ ፖሊስ ጣቢያ ህንጻዎች የቀድሞውና አሁን ተገንብቶ ወደ ስራ የገቡት ከፍተኛ ልዩነት አላቸው። ከዚህ በፊት አንደኛ ጠባብ ቢሮ ነው ስንገለገልበት የነበረው። ሁለተኛ በጠባብ እስር ቤት ነው እስረኞችንም ስናስር የነበረው። ያም ደግሞ በተሟላ መልኩ ሰብአዊና ዲሞክራሲ መብቶ ተጠብቆ ቆይቷል ማለት አይቻልም። አንደኛ የውጭ ከስተመርም ደግሞ በቢሮ መጥቶ የተሟላ መልኩ አገልግሎት አግኝቷል ማለት አይቻልም። በተቻለ መጠን ያው ሁሉም በቅንነትና በታማኝነት ቢያገለግልም ከቢሮ ጥበትና ከእስር ቤት ጥበት አንጻር የተለያዩ ጫናዎች፣ ችግሮች ነበሩብንና ይሄ ህንፃ ሁለቱንም ችግሮቻችን ይፈታል ብለን ነው የምንጠብቀው ማለት ነው። ስለዚህ አሁን ይሄ ህንፃ ሁለት ህንፃ ነው አለው። አንደኛ ህንፃው ለቢሮ አገልግሎት የምንጠቀምበት ነው። ሁለተኛ ህንፃ እንግዲህ ማቆያ ነው፣ የእስረኛ የምታስርበት ማቆያ ነው። የእስረኛ ማቆያው አንደኛ የተሟላ ነው። ላውንደሪ ቤት አለ፣ ልብስ ማጠቢያ የሚያጥቡበት ቦታ አላቸው። የወንድም የሴትም ሰፋፊ ቦታዎች አሉ። ሻወር ቤት አለው። እንደዚሁም ደግሞ የሽንት ቤቱም መጸዳጃ ቤቱም እንደዚሁም የተሟላ ነው አለው። እነሱም ቤተሰቦቻቸውንም ሃይማኖት አባቶቻቸውም ወይም ደግሞ ጠበቆቻቸው ጋር የሚገናኙበትም ለብቻ ክፍል የተሰራበት ሁኔታ ስላለ ቁጭ ብሎ ተነጋግሮ አጠቃላይ ያለው ነገር ስንቅም ተቀብሎ ጉዳያቸውን አስተላልፎ መሄድ ይችላሉ ማለት ነው። ከበፊቱ ጋር ሲነጻጸር በፍጹም ሊወዳደር የማይችል እጅግ በጣም የተሻለ የሚያምር የእስረኛ ማቆያ ነው የተሰራው። በመሰረቱ ሪስክ የቀነሰ አይነት አሰራር ነው የተሰራው። ሙሉ ቴክኖሎጂ የተሟላለት እያንዳንዱ እስረኛ በምን ሁኔታ ላይ እንዳለ መብቱን ሊያስጠብቅ በሚችል ሁኔታ በቴክኖሎጂ የተሟላ እስር ቤት ስለሆነ ምቹ የሆነ ሁሉ ነገር የተሟላለት ቦታ ነው እና እጅግ በጣም ልዩነት አለው። እንግዲህ በመጀመሪያ የነበረን ቢሮ የተከፋፈለ ማለት በተበታተነ መልኩ 4-5 ቦታ ላይ በቢሮ ጥበት ምክንያት በተለያዩ አካባቢዎች ላይ የነበረው ይሄ ህንፃ አብዛኛውን አገልግሎት ወደ አንድ ይሰበስባል። ከፍተኛ ጥራት ይጨምራል። አገልግሎታችን ለወንጀል ምርመራ፣ ለወንጀል መከላከል እንዲሁም ለድጋፍ፣ ለሰው ሀብት፣ ለፋይናንስ ስራዎች፣ ለጽህፈት ቤት ስራዎች በጣም ምቹ ነው፣ ዘመናዊ ነው። የስራ አካባቢው ለሰራተኛው በጣም ምቹ ነው፣ ለተገልጋዩም ደግሞ በጣም ግልጽ ነው። ያለበት አካባቢ ለህብረተሰቡ ማዕከል በሆነ ቦታ ላይ ነው የተገነባው። በከፍተኛ ወጪ የደህንነት ካሜራዎች ጭምር የተገጠሙለት እንዲሁም የእሳት አደጋ፣ ሌሎች አደጋዎችን መከላከል የሚችል ህንፃ ነው። ከዚህ በፊት የነበረ በጣም አስቸጋሪ ለህብረተሰቡ ስታንዳርዱን የጠበቀ አገልግሎት ለመስጠት ምቹ ያልነበረ፣ መቀመጫዎቹ የማይመቹ፣ በጣም ጠባብ፣ ተራ በተራ አገልግሎት የሚሰጥ አካል አንዱ ወደ ውጭ ቆሞ አንዱ ወንበር ላይ እየተቀመጠ ስናገለግል ነበረ። በጣም አስቸጋሪ ነበረ። ለስራ ምቹ አይደለም በጣም። ይሄ ጣቢያ ከመሰራቱ በፊት የነበረው ጣቢያ በጣም ከቅርስ ነው። ከመቶ ዓመት በፊት ሞስት እንደዛ ገደማ የሚሆነው ቤት ነበረ እና በአደራ ነበረ ለጣቢያው የተሰጠው። እጅግ በጣም የተጣበቡ ክፍሎች ያሉት እና ሁሉም ነገር በአንድ ቦታ ላይ የሚሰጥበት የነበረ ነው እና ለፖሊሳዊ ስራ አይደለም ለሌላ ለመኖሪያ ራሱ
አንድ ግለሰብ መኖሪያ የነበረ ቤት ነው እና ምቹ አልነበረም። በመጨረሻም መንግስት ይህንን ጥያቄያችንን መልስ እንዲያገኝ አድርጎ ይህን ህንፃ ገንብቶ እዚህ ደረጃ ደርሷል ማለት ነው። ይህ ህንፃ እንደተመለከትኩት እንግዲህ እጅግ በጣም ዘመናዊ ህንፃ ነው፣ ሰፊ ነው። ስለዚህ ይሄ በጣም ዘመናዊ ነው የሚሆነው፣ ህዝባችንም በጣም እርካታ ያገኛል ብዬ አምናለሁ። አንድ ተቋም የተጣለበትን ኃላፊነት ሊወጣ ይረዳው ዘንድ በቅድሚያ ምቹ የስራ ቦታ ሊኖረው ይገባል። እንዲሁም አገልግሎት ተቀባዩ በዚያው ልክ የተቀላጠፈና ምቹ አገልግሎት እንዲያገኝ የስራ ቦታ ምቹነት ለተገልጋዩም ሆነ ለአገልግሎት ሰጪው ያለው ሚና ከፍተኛ ነው። በተለይም የህገ በላይነትን ከማስከበር የህዝባችንን በተለያየ መንገድ ሰብአዊ መብት ጥሰቶችን ለማስቀረት የፖሊስን አገልግሎት ውጤታማ በማድረግ በኩል ያላቸው ግብአትና አስተዋጽኦ ትልቅ ነው። በእርግጥ ከተማችን በብዙ መንገድ ሰላማዊ እንቅስቃሴዋ ዘላቂ መሆን የቻለበት ሁኔታን ማየት ችለናል። የህንፃዎቹ ግንባታ ተጠናቆ ስራ መጀመራቸው ለስራችን ስኬታማነት እና ለአገልግሎት አሰጣጣችን እንዲሁም ምቹ የስራ ቦታን ከማዘጋጀት አኳያ የሚኖራቸው ሚና የጎላ ነው። የማስፈጸም አቅማችንን ለማጎልበትም ሆነ ለተቋማችን ተልዕኮ ስኬታማነት የአዲስ አበባ ከተማ አስተዳደር እያደረገልን ላለው ድጋፍ ምስጋናዬን በድጋሚ አቀርባለሁ። ለተገልጋይም አገልግሎት ለሚሰጥ ባለሙያም እንትንም በዋነኝነት ቀለል የሚያደርግ እና ዘመኑን አፈራሽ የመጣውን አገልግሎቱን የሚያፋጠን አገልግሎቱን ለመጠየቅም መረጃ ለመስጠትም በአፋጣኝ አገልግሎት ለመስጠትም የሚያስችል ተደርጎ ስለተሰራ ነገሮችን ጊዜ የሚቆጥብ አገልግሎት የሚያፋጠን እነዚህ ነገሮችን በአጠቃላይ ተሰርቶበት ተገልጋዩም የሚደሰትበት በቅልጥፍና የሚስተናገድበት የሚያገለግልም ቀለል ብሎለት ቶሎ አስተናግዶ የሚያስረክብበትን ሆኖ ሊሰራ ችለዋል ማለት ነው። እንደዚህ አይነት ህንፃ ለሰራተኞች ምቹ ሆኖ በተዘጋጀ ጊዜ ሰራተኞች ስራቸውን በአግባቡ እንዲሰሩ ስራቸውን በአግባቡ እንዲሳለጥ በህብረተሰቡ ዘንድ ደግሞ ሳተስፋይድ ሆኖ በሚመጣበት ጉዳይ ላይ ቶሎ ተቀናጅቶ የመስራት የማግኘት ጥሩ አገልግሎት ለማግኘት እንደገና ደግሞ እንደ ሀገርም ትላልቅ የፖሊስ ጣቢያዎች አሁን አገር ውስጥ ላይ ካለው ችግር በደንብ እየተሰራ ያለ ነገር ስላለ እንደዚህ አይነት ቦታ ምቹ ሁኔታ ይፈጥራል አሰራር። አሁንም ቢሆን እንደዚህ አሰራሮች በሁሉ ተቋም ላይ መበርታት አለባቸው። ይሄ በጣም ፖሊስ የሰራው ነገር አስደሳች ነገር ነው። እኛም በልጅነታችን በትምህርት ቤት ውስጥ እያለን የተስተካከለ ጠረጴዛ ላይ ቁጭ ብሎ ማጥናትና የተበታተነ ደብተር ባለበት ቦታ ላይ ማጥናት የሚፈጥረውን ስሜት እናውቃለን። ይህንን ደግሞ ወደ ሀገራዊ ሁኔታ ስናመጣው በተለይ ደግሞ በፖሊሱ ዘንድ እንደዚህ አይነት አገልግሎት በሚሰጥበት ምክንያቱም እናውቃለን የፖሊስ ስራ ምን ያህል አስቸጋሪ ፈታኝ እንደሆነና ምቹ ሁኔታን በመፍጠር አንጻር ኢቭን ከሌሎች መስሪያ ቤቶች የተሻለ የስራ ቦታ መፍጠር የግድ አስፈላጊ የሀገርም ብሎም የአንድ ከተማን ሰላምና ጸጥታ ለአንድ አካል መተው በአንድ እጅ እንደማጨብጨብ የሚቆጠር በመሆኑ ሁሉም ለሀገሩ ሰላምና ጸጥታ መረጋገጥ ከሚመለከታቸው ባለድርሻ አካላት ጋር በመሆን የመስራት ኃላፊነት አለበት። ዛሬም ብዙ ትኩረት የሚፈልጉ የወንጀል እንቅስቃሴዎች በከተማችን ውስጥ ይታያሉ። ፖሊስ ብቻ እነኚህን በማረብና በማስተካከል ሊሰራቸውና ውጤታማ ሊያደርጋቸው አይችልም። የህዝባችን ድጋፍ ያስፈልገዋል። በየደረጃ ያሉ አመራሮቻችን ድጋፍ ከፖሊስ ጋር ተባብሮ መስራትን የሚጠይቁ ናቸው። በተለይም በተለያየ መንገድ ህዝባችን ላይ የሚደርሰው እንግልት ማስቀረትን ማዕከል ያደረገ አገልግሎት መስጠት አንዱ ማዕከላችን እንደመሆኑ ህዝቡ በተገቢ ሁኔታ ከመገልገል ባለፈ አገልግሎታችን ውስጥ ያለውን ደግሞ እጸጽ እየለየ መታረም አለበት። ማደግ አለብን፣ መለወጥ አለብን። ከተማችን ደረጃውን የጠበቀች እንድትሆን፣ ለዜጎች ምቹ እንድትሆን፣ ለነዋሪዎቿ ምቹ እንድትሆን፣ ለነዋሪዎቿ ምቹ ከመሆን ደግሞ ዓለም አቀፍ ተወዳዳሪ ከተማ መሆን የምትችለው ሁላችንም ስንተባበር ነው የሚለውን እኩል ዋና ግባችን አድርገን ከግብ ለማድረስ ደግሞ ርብርባችን የሁላችንም መሆን ይገባል። ነዋሪ ማህበረሰብ በሁሉም ቀጠናዎች ያ ተራይቶ ነው ያለው። በየቀኑ ጥበቃ ይወጣል፣ አካባቢ ላይ መብራት ያወጣል፣ መረጃ ይሰጣል፣ ጥቆማ ይሰጣል።
እንደዚሁ ደግሞ ማስረጃ ይሆናል። ፍርድ ቤት ጭምር ቀርቦ መሰከረ እጅ ከፈንጂ ይዛል። ይህን አጠናክሮ መሄድ ያስፈልጋል ነው። ሌሎች ሃይማኖታዊ ባህላዊና መንግስታዊ በዓላቶች ሲከበሩ ህዝቡ ከጎናችን ሆኖ እየሰራ ያለው እና ሌሎችም ጸረ ሰላም ኃይሎችም ቀዳዳ ፈልጎ እንዳይገቡ እሱንም ቤት ሲያከራዩ ሆቴል ሲያከራዩም ፔንሲዮን ሲያከራዩም ዝርዝራቸው ለፖሊስ በማሳወቅ ጥሩ ስራ እየሰሩ ስለሆነ ይህን አጠናክሮ እንዲሄዱ ነው። ያለ ህብረተሰብ ተሳትፎ የፖሊስ ስራ ውጤታማ ሊሆን አይችልም በምንም ሁኔታ፣ ያው አሁንም እንደምታዩት ነው። ስለዚህ ህብረተሰቡ አካባቢውን ለመጠበቅ ከፖሊስ ጋር በጋራ ሆኖ ቅንጅት ለመስራት ያለው ተሳትፎ እጅግ በጣም ደስ የሚል ነው። ይህን አጠናክሮ መቀጠል መቻል አለበት። ህብረተሰቡ የተሳተፈበት ማንኛውም ስራ ውጤታማ ነው የሚሆነውና ልክ አሁን የጀመረውን እያደረገ ያለውን ስራ አጠናክሮ ነው መቀጠል ያለበት። የህዝብ ተሳትፎ ወሳኝ ነው። ህዝብ የሚያየው መጥፎ ነገር በሙሉ ለመከላከል እንደ እምነትም የተጠላ ነው አይቶ ዝም በማለት ቢችል በእጁ መከላከል አለበት። ካልቻለ በምላሱ መናገር አለበት። ካልቻለ በልቡ መጥላት አለበት። መጥፎ ነገር ሲሰራ ዛሬ እኔ ቤት ይመጣል ብሎ መከላከል አለበት። መንግስት በዚህ ደረጃ ለጸጥታ ትኩረት ሰጥቶ እንዲህ አይነት ዘመናዊ ህንጻ ሰርቶ ህዝቡ እንዲገለገልበት ከሰጠ ህዝቡ ደግሞ እኛም እርግጠኛ ነን እንደ ህዝባዊ ሰራዊት እዚህ አካባቢ ቢሮ እናገኛለን የሚል እምነት አለን። ህዝቡ ደግሞ መንግስት ለጸጥታ ይህን ያህል ቁርጠኝነት ካለው የራሱን ሰላም ለማንም አሳልፎ ባለመስጠት በየብሎኩ በተደራጀው መሰረት ሰላሙንና ጸጥታውን ማስጠበቅ ከህዝቡ ይጠበቃል። በዚህ አጋጣሚ የህግ ማስከበር ስራችን ውጤታማ እንዲሆን አስፈላጊውን ድጋፍ ላደረጉልን በየደረጃው ለሚገኙ የአስተዳደር፣ የፍትህ፣ የጸጥታና ደህንነት የጋራ ግብረ ኃይል አመራሮች እንዲሁም ኃላፊነታቸውን በአግባቡ ለተወጡ መላው የጸጥታ አካላት እና መረጃና ጥቆማ በመስጠት አካባቢያቸውን በመጠበቅ የዜግነት ድርሻቸውን እየተወጡ ለሚገኙ የከተማችን ነዋሪዎች በአዲስ አበባ ፖሊስ ስም ምስጋናዬን አቀርባለሁ። ትብብሩን ተጠናክሮ እንዲቀጥል ጥሬን አስተላልፋለሁ። በሰብአዊነት ማገልገል ብላችሁ ግባችሁ አድርጋችኋል፣ ሞቷችሁ አድርጋችኋል። ህዝባችን ከእናንተ የሚፈልገውን አገልግሎት ለማግኘትና ለመተባበር ሁልጊዜ ንቁ እንደሆነ የምትሰጡትንም መመሪያ እንደሚከተል በተለያየ መንገድ ሲያንጸባርቅ ነበረ፣ በተግባርም ሲያሳይ ነበር። ኃላፊነታችሁን በትክክል ለመወጣት የሚያስችላችሁን ማንኛውንም ከከተማ አስተዳደሩ የምትፈልጉትን ግብአት፣ ከከተማ አስተዳደሩ የምትፈልጉትን ድጋፍ በማድረግ በኩል የከተማ አስተዳደሩ የሚሰስተው ወደ ኋላ የሚለው ነገር እንደሌለ በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። የተከበራችሁና የተወደዳችሁ ተመልካቾቻችን፣ የቴሌቪዥን ጣቢያው አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ነው። ፕሮግራሙ ደግሞ አዲስ ፖሊስ ነው። በርካታ ቁም ነገር አዘል መልእክቶችን ታገኙበታላችሁ ከኛ ጋር ስትቆዩ። ቀጣይ የምናልፈው ወደ ዜናዎች ነው። ዜናዎችን እያቀረበ ቆይታ የሚያደርገው ምክትል ሳጅን አምሳሉ መብራት ይሆናል። ወደ እሱ ወስዳችኋለሁ። አብራችሁን ቆዩ። ችግር ፈቺ ነው ፈጥኜ የምደርስ ታማኛ አገልጋይ የአዲስ ፖሊስ በልማቱ መስክ አጋር ሆንኩኝ ከህዝቦ ብቼ ለህዝቤ ቆምኩኝ ህገ መንግስቱ ተከብሮ እንዲኖር ሁሌም ለሰላም የምቆረቆር አዲስ ፖሊስ አዲስ ፖሊስ። ጤና ይስጥልን ውድ ተመልካቾቻችን፣ የአዲስ ፖሊስ ዜናዎችን እየቀርብ ያለው ምክትል ሳጅን አምሳሉ መብራት የነኝ። ቀዳሚ ወዳደረግነው ዜና እናልፋለን። ከ200 ኪሎ ግራም በላይ አደንዛዥ እጽ ይዞ ሲንቀሳቀስ የተገኘው ግለሰብ በፖሊስ አባላት ቁጥጥር ስር ውሎ ምርመራ እየተጣራበት ይገኛል። ዋና ሳጅን ዘላለም አበበ ዝርዝሩን እንደሚከተለው ያቀርበዋል። ግለሰቡ አደንዛዥ እጽ ሲያዘዋውር በቁጥጥር ስር የዋለው በአዲስ ከተማ ክፍለ ከተማ ወረዳ አንድ ልዩ ቦታው መርካቶ አካባቢ ነው። ተጠርጣሪው 200 ኪሎ ግራም የሚመዝን ካናቢስ የተባለውን አደንዛዥ እጽ እንዳይነቃበት የቦንዳ ልብስ በማስመሰል በተሽከርካሪ ጭኖ ሲንቀሳቀስ በስራ ላይ በነበሩ የፖሊስ አባላት ጥርጣሬ በቁጥጥር ስር ውሎ ተገቢው ምርመራ እየተካሄደበት መሆኑን በአዲስ ከተማ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ ዋና ሳጅን ዳኛቸው ለገሰ ገልጸዋል። በተሽከርካሪ ላይ በቦንዳ በማስመሰል በማይነቃ መልኩ በመዳበሪያና በላስቲክ በመጠቅለል ልብስ በማስመሰል ተሽከርካሪ ላይ ጭኖ ሲንቀሳቀስ በፖሊስ አባላት አስቁሞ ሲፈትሹት በወቅቱ ተከሳሽ ይዞ ሲንቀሳቀስ የነበረው 05 ማዳበሪያ ሲሆን በእያንዳንዳቸው 40
ኪሎ ግራም ሲሆኑ በአጠቃላይ 200 ኪሎ ግራም የካናቢስ ጭኖ ሲንቀሳቀስ በፖሊስ አባላት የተያዘ በመሆኑ ምርመራችንን እያደረግን እንገኛለን። አደንዛዥ እጽ አገርንና ህዝብን የሚጎዳ መሆኑን ሁሉም ሰው ተገንዝቦ በእንደዚህ አይነት ህገወጥ ተግባር ላይ የሚሳተፉ ግለሰቦች ተይዘው በህግ እንዲጠየቁ በማድረግ ረገድ የሚጠበቅበትን ኃላፊነት ሊወጣ እንደሚገባ ዋና ሳጅን ዳኛቸው ለገሰ ተናግረዋል። የተያዙትም አደንዛዥ እጾች ወንጀል ድርጊት መንስኤ እንደመሆናቸውና ለወንጀል ድርጊትም የሚገፋፉ በመሆናቸው ወጣቱም እንደዚህ አይነት ድርጊት ላይ መሳተፍ እንደሌለበት ነው። እንዲሁም እንደዚህ አይነት ህገወጥ ተግባር ላይ በመሰማራት የግል ጥቅማቸውን ብቻ በማሰብ የሚንቀሳቀሱ አካላትን አጋልጦ በመስጠት ሁሉም ማህበረሰብ ፖሊስ ጎን በመሆን ራሳቸውንም እንዲጠብቁ በማድረግ የበኩላቸውን ድርሻ እንዲወጡ መልእክቴን አስተላልፋለሁ። በክረምት ወቅት የሚፈጠረውን የመንገድ ላይ የትራፊክ አደጋና የትራፊክ መጨናነቅን ለመቀነስ በርትተው እየሰሩ መሆናቸውን ያነጋገርናቸው የክረምት በጎ ፈቃደኛ ወጣቶች ገለጹ። ኮንስታብል ዓለም ልጅ ዓለም ተጨማሪ አለው። በመንገድ ላይ ትራፊክ አደጋ ምክንያት የሚጠፋውን የሰው ልጅ ህይወትና ንብረት አስቀድሞ ለመከላከል የሚመለከታቸው ባለድርሻ አካላት እየሰሩ ይገኛሉ። የክረምት በጎ ፈቃደኛ አገልግሎት ወጣቶችን በመዲናችን አዲስ አበባ በተለያዩ አደባባዮች ላይ ለእግረኞች በተፈቀደው መንገድ እግረኞችን በማሻገርና ተሽከርካሪዎችን በማስተናበር የትራፊክ እንቅስቃሴውን ለማሳለጥ እየሰሩ መሆናቸውን በጎ ፈቃደኛ ቴዎድሮስ ዮሐንስና ሚፍታ ስሩር ይናገራሉ። በጎ ፍቃድ በጣም ደስ ይላል። እኔ በበጎ ፍቃድ ያው አንድ አመት አገልግያለሁ። እንደ ለታ ክፍለ ከተማ በወረዳ 7 እየሰራ ነው በጎ ፍቃድ በሰላም ሚኒስቴር ተመድቤ። በጣም ደስ ይላል እና በተጨማሪ ደግሞ በትራፊክ ስራ ለማገዝ ያው በሙሉ ኮንፊደንስ እየሰራ ነው ያለነው። በክረምት ደግሞ በጣም ዝናብም ስላለ በበጎ ፍቃድ ለመስራት ሁሉም በቁርጠኝነት ስለተነሳ እንደ ክፍለ ከተማ 73 ልጆች ተመድበን እየሰራ ነው ያለነው። በአምስት አደባባዮች ልደታ ውስጥ ባሉ አደባባዮች በአምስት አደባባዮች ሜክሲኮ፣ አብነት፣ አፍሪካ አደባባይ፣ ፍርድ ቤት እና ተክለ ሃይማኖት በሁሉም አደባባዮች ተመድበን እየሰራን እንገኛለን። ዛሬ ላይ ደግሞ እኔ ሜክሲኮ እየሰራው ነው። ያው በጎ ፈቃድ ራሱ ከፈጣሪ ነው። በጎ ፈቃድ እንደኛው ማለት ነው፣ ህዝብን ማገልገል ነው። ያው ህዝብ ላይ ስሰራ ግን ያው የሚታዘዝ አለ። ጥቂት ሰዎች ደግሞ ያው ደንቡን እናንተ ስርዓቱን ባለማወቅ ማይታዘዛለ፣ እነሱን ደግሞ አቁመን እንመክራለን። በጎ ፍቃድ ጥሩ ነው፣ ያው ስንሰራ ለህዝብ ነው። የልደታ ክፍለ ከተማ ፖሊስ መምሪያ የእግረኛ ትራፊክ ቁጥጥር ቡድን መሪ ዋና ሳጅን አያሌው ዘመዴ እንደተናገሩት የክረምት በጎ ፈቃደኛ ወጣቶች በከተማዋ የሚስተዋለውን የትራፊክ እንቅስቃሴ መጨናነቅ የተሳለጠ ለማድረግና የትራፊክ ፖሊስ በሌለባቸው ቦታዎች ተሽከርካሪዎችን በማስተናበር የሚሰጡት አገልግሎት የላቀ ነው ብለዋል። እና እንደ ልደታ አይደለም እንደ አዲስ አበባ አጠቃላይ በዚህ በወጣቶች በጎ ፈቃድ የሚያገለግሉት በጣም ሊበረታቱና ሊመሰገኑ የሚገባ ነው። በተለይ በትራፊክ ዙሪያ ላይ እግረኛን ከማሻገር በእግረኛ ማቋረጫ ላይ ትራፊኩን ደግሞ እገዛ ከመስጠት አኳያ ፍሰቱ የተሳለጠ እንዲሆን እገዛ የመስጠት በጣም ሊበረታቱ ሊመሰገኑ የሚገባቸው ናቸው። ትልቅ ስራ እየሰሩ ያሉ ናቸው። በተለይ መኪናን ደግሞ ከማስተናበር አኳያ አደባባዮች፣ መኪና ማብራት ላይ እነዚህ በሚይዛቸው ሰዓት ላይ ቆርጦ ትራፊክ እጥረት ባለበት ቦታ ላይ ሁሉ እንደ ትራፊክ ፖሊስ በመገልገል ትልቅ ስራ እየሰሩ ፍሰቱ እንዲሳለጥ እያደረጉ ነው ያሉት። አሽከርካሪዎችም ሆነ እግረኞች ክረምቱን ተከትሎ የሚፈጠሩ የመንገድ ላይ ትራፊክ አደጋዎችን ለመከላከል አስፈላጊውን ጥንቃቄ ማድረግ እንደሚገባ ዋና ሳጅን አያሌው ዘመዴ በመልእክታቸው አሳስበዋል። በተለይ በእግረኛ ማቋረጫዎች ላይ መሄድ እንዳለብንና በእግረኛ ማቋረጫ ላይ መኪና ሲቆም ለእኛ ሲፈቅድልን ብቻ በማብራት መሄድ እንዳለብንና ለአሽከርካሪውም ሆነ ለትራፊክ ፖሊሱ ብቻ መጠበቅ ስለሌለብን ራሳችንን መጠበቅ እንዳለብን ነው የሚሰማኝ። አይደረስብንም ብለው ጨለማን ተገን በማድረግ የስርቆት ወንጀል የፈጸሙ 3 ተከሳሾች በእስራት ተቀጡ። ምክትል ሳጅን ደጀኔ ውልፋታ ያዘጋጀውን ዋና ሳጅን ዘላለም አበበ ያቀርበዋል። ተከሳሾቹ የስርቆት ወንጀሉን የፈጸሙት ሰኔ 7 ቀን 2014 ዓ.ም በሌሊቱ ክፍለ ጊዜ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ጀሞ 3 ሀጫሉ ሁንዴሳ መንገድ ተብሎ ከሚጠራው አካባቢ ነው። የግል ተበዳይ ወጣት ስለ አባት አገደ እንዳስረዳው ተከሳሾቹ የግል ንብረቱ የሆነውን ጋሪ ከቆመበት ቦታ ላይ የተለያዩ የጋሪውን አካል ክፍሎች እንደሰረቁበት በመግለጽ በሰሩት ስህተት ተገቢ ቅጣት ማግኘታቸው ያስተምራል ብሏል። እኛ በጎ አድራጎት ነበር ምሰራን የራሱ ከጸያን እየሰራው አምሽቸ ተኝቻለሁኝ ተኝቼ ያለውኝ በተኛውበት እዛው መብራት ላይ ነበር ጎማ ያለ እቃው ማለት ነው። እንደ ቆመ ተዚያ ጋን ጎማ ገልብጠው ሲወስዱ ዘበኛ አለ፣ ሌላ ዘበኛ እሱ ሌባ ሲል እነሱ ሰፈር ሰዎች ተከትለዋቸዋል። ፖሊስ በሰራው ስራ ደስ ብሎኛል። እኔ ቢያንስ ደስ ለምን
ግዴታ ነው። እንደ ሌባን በአሁን ሰዓት ሌባን አጣርቶ የሚያዝ እንደ ደስ ይለኛል። በነፋስ ስልክ ላፍቶ ክፍለ ከተማ የለው አካባቢ ፖሊስ ጣቢያ ወንጀል መርማሪ የሆኑት ዋና ሳጅን ብዙነሽ ጉደታ እንደተናገሩት ከግል ተበዳይ የቀረበን ማመልከቻ በመቀበል ፖሊስ ክትትል አድርጎ ተከሳሾቹን በፍጥነት በቁጥጥር ስር በመዋል አብዲ ጀማል፣ ጋዲስ አቀነኒና አጥናፉ አሸብር የተባሉት ላይ አስፈላጊ ምርመራ በማጣራት በአቃቢ ህግ በኩል ክስ እንዲመሰረትባቸው ተደርጓል ሲሉ ተናግረዋል። መዝገቡ ውሳኔ እንዲያገኝ በእኛም በኩል ያሉ ማስረጃዎች ተገቢ የሆኑ ማስረጃዎችን በማሰባሰብ ክትትሉም መርማሪውም የነበረውን ነገር ከአካባቢ ህብረተሰብ ላይ ትብብር በማድረግ ተገቢ የሆኑ ማስረጃዎችን በማሰባሰብ የምርመራ መዝገባችን ለአቃቢ ህግ አቅርበን ውሳኔ ያሰጠንበት ሁኔታ ነው ያለው። የፌዴራል የመጀመሪያ ደረጃ ፍርድ ቤት የንፋስ ስልክ ላፍቶ ክፍለ ከተማ ምድብ የወንጀል ችሎት ሐምሌ 13 ቀን 2014 ዓ.ም በዋለው ችሎት አብዲ ጀማል፣ ጋዲስ አቀነኒና አጥናፉ አሸብር የተባሉት ተከሳሾችን ወንጀለኛ ናቸው በማለት እያንዳንዳቸው በአምስት ዓመት እስራት እንዲቀጡ የተወሰነባቸው መሆኑን ገልጸው ሁሉም ሰው በተቻለ መጠን ንብረቱን ለጥበቃ ምቹ በሆነ ቦታ ላይ ሊያስቀምጥ ይገባል ብለዋል። ህብረተሰቡ ንብረትን ተገልግሎበት የት ይመጣል ሳይሆን ተገቢ የሆነ ጥንቃቄ አድርጎ ይህን ንብረቴን የት አስቀምጣለሁ፣ እንዴት ስለጠብቆ ይችላሉ የሚለውን ነገር ቅድሚያ ጥንቃቄ ማድረግ መቻል አለበት። ጨለማን ተገን በማድረግ የስርቆት ወንጀል የፈጸሙ ሁለት ተጠርጣሪዎችን ከአምስት ግብረ አበሮቻቸው ጋር በቁጥጥር ስር መዋላቸውን የጃን ሜዳ አካባቢ ፖሊስ ጣቢያ ገለጸ። ኮንስታብል ፍጹም በቀለ ዝርዝሩን እንደሚከተለው ያቀርበዋል። የወንጀል ድርጊቱ የተፈጸመው ሰኔ 25 ቀን 2014 ዓ.ም ባራዳ ክፍለ ከተማ ወረዳ 7 ልዩ ስሙ ጊንፊሌ ተብሎ በሚጠራው አካባቢ ነው። ተጠርጣሪዎቹ ጨለማን ተገን አድርገው የአንድን ተቋም ቤት በመስበር 3 ላፕቶፕ፣ 1 32 ኢንች ፍላት ስክሪን ቴሌቪዥን፣ አንድ ሪሲቨር፣ ካሽ ሬጂስተር እና ማዘር ቦርድ ወይም የኮምፒውተር ሲስተም ሰርቀው በኮድ 122154 አዲስ አበባ በሆነ ላዳ ታክሲ ጭነው በመሰወር ፖሊስ ባደረገው ብርቱ ክትትል ተጠርጣሪዎቹ ከነገዢዎቻቸው በቁጥጥር ስር መዋላቸውን የጃልሜዳ አካባቢ ፖሊስ ጣቢያ ወንጀል መርማሪ ምክትል ሳጅን አድነው እሸቱ ገልጸዋል። ከሌሊቱ ባልታወቀ ሰዓት ነው የተፈጸመው። ሁለት ተጠርጣሪዎችን ያዝን። በኋላ ሶስተኛ ተጠርጣሪ ላይ ኤግዚቢቱን አግኝተናል፣ ይዘን መጥተናል። በአጠቃላይ አንድ ማዘር ቦርድ፣ አንድ ካሽ ሬጂስተር፣ አንድ 32 ኢንች ቲቪ እና ሪሲቨር፣ እነዚህን ኤግዚቢቶች ወደ 3 ላፕቶፖች በአጠቃላይ ይዘን የመጣንበት ሁኔታ አለ። ወንጀሉ የተፈጸመበት ተቋም ተወካይ ስራ አስኪያጅ አቶ መካ ሱልጣን ከአዲስ ፖሊስ ጋር በነበራቸው ቆይታ እንደገለጹት ከተቋማቸው የተሰረቀውን ንብረት በአጭር ጊዜ ውስጥ ፖሊስ እንዲመለስ በማድረጉ መደሰታቸውን ገልጸዋል። ፖሊሶች ሄደው አሻራን ለማንሳትም አድርጓሉ። የነበረውን ሂደቱም በሚገባ ተከታትለውታል። ባልጠበቅነው ሰዓት ያክልም ፖሊስም በሚገባ በጥሩ ጥረትና ውጤት ያልጠበቅነውን ያክል ውጤት ይዞ መጥቷል። ፖሊስ በሰራው ስራ ይሄ ነው የማይባል ወደር የሌለው ደስታ ተሰምቶናል። በጣም በክረምት ወራት የሚፈጸሙ መሰል ወንጀሎችን ለመከላከል ህብረተሰቡ ከመቼውም ጊዜ በላይ አካባቢውን ሊጠብቅና ከጸጥታ አካላት ጋር በጋራ ሊሰራ ይገባል ተብሏል። አሁን ወቅቱ ክረምት ነው። ክረምት ከመሆኑም አኳያ በዚህ ታይም ላይ የሚፈጸሙ ወንጀሎች ቤተሰብሮ ወንጀሎች በጣም ይበረከታሉ፣ ይበዛሉ። እናም ቢቻል ያው በአጠቃላይ በአንድ ላይ በመሆን የጥበቃ አባል ቀጥረው እዛ እንዳስጠብቁና አልተቻለ ደግሞ ራሳቸው በግሩፕ ሆኖ የኮሚኒቲንግ ፖሊስ ጋር በመጣመር እየወጡ ጥበቃ እንዲያደረጉና አካባቢያቸውን እንዲጠብቁ። የማታ ጥበቃ አልነበረ ግን ደክስት አሁን ግን ቀጣይ ላለው ስራ ጥበቃ አምጥተናል። ሁሉም ሰው መገንዘብ ያለበት ነገር መጀመሪያ አንተ የሆነ ነገር ማንንም ሰው ተወቃሽ ላለማድረግ መጀመሪያ ራስ ማድረግ ያለብን ነገር ታደርጋለህ። ለምሳሌ ቤትህ በቂ የሆነ ጥበቃ ሳታደርግለት ሌላን ሰው ወይም ሌላ ማህበረሰብን መውቀስ አይችልም። በቂ የሆነ ጥበቃ አድርገህ ከዛ በኋላ ላለው ነገር ግን የራስን ኃላፊነትና ከወሰድክ ወይ የራስን የስራ ድርሻ ከተወጣ ቀሪውን ነገር ግን ለሚመለከቱ አካል አሳልፈህ ትሰጠዋለህ ማለት ነው። ካናቢስ የተባለ አደንዛዥ እጽ ይዞ የተገኘው ግለሰብ በቁጥጥር ስር ውሎ ምርመራ እየተጣራበት ይገኛል። ምክትል ሳጅን ጤናው ፈጠነ ተጨማሪ አለው። ተጠርጣሪው ካናቢስ የተባለውን አደንዛዥ እጽ በሲጋራ መልክ ጠቅልሎ እየተጠቀመ የተያዘው በለሚኩራ ክፍለ ከተማ ወረዳ 9 ክልል ልዩ ቦታው ጎሮ ሚካኤል ቤተ ክርስቲያን አካባቢ ነው። ፖሊስ ተጠርጣሪውን በቁጥጥር ስር አውሎ ባደረገው ምርመራ የማስፋት ስራ ያገኘው ተጨማሪ ማስረጃ እንዳለም የጉዳዩ መርማሪ ሳጅን ኢዩኤል ሻንቆ ገልጸዋል። ምርመራውን በማስፋት በግቢ በመዘዋወር በሲቪል ክትትሎች ባደረግ ነው
ማጣራት በግቢ ውስጥ ከግቢ ፊት ለፊት ላይ እንዲሁም ከቤቱ ጀርባ ማንንም ሊያገኝ በማይችል አይነት በተደበቀ ቦታ የካናቢስ እጽ ተክል ዘርቶ ያሳደገ የነበረ መሆኑ በቦታ ላይ አጣርተን አረጋግጠን የወንጀል ምርመራ መዝገቡን አጠናቀን የጊዜ ቀጠሮ ፍርድ ቤት ቦሌ ምድብ ችሎት ቀጠሮ ተሰጥቶን ምርመራውን በስፋት ያጣራን እንገኛለን። የተጠርጣሪው ጉዳይ በአዲስ አበባ ከተማ አስተዳደር የመጀመሪያ ደረጃ ፍርድ ቤት ቦሌ ምድብ ችሎት በጊዜ ቀጠሮ እየታየ መሆኑን መርማሪው ገልጿል። ወላጆች የልጆቻቸውን አስተዳደግ አስመልክቶ ከፍተኛ ጥንቃቄ ሊያደርጉ እንደሚገባና አዋዋላቸውን በማጤን የልጆቻቸውን የወደፊት ህይወት መስመር ሊያስይዟቸው እንደሚገባ መርማሪው በመልእክታቸው ተናግረዋል። ወላጆች ትምህርት ከመስተማር ልብስ ከመልበስ ምግብና ሌላ አስፈላጊ ነገር መስጠት እንደተጠበቀ ሆኖ የከፋ ደረጃ ሳይደርሱ የት እንደሚውሉ በምን አይነት እንቅስቃሴ ውስጥ እንዳሉ በመከታተል ሰፊ ጊዜ ትርፍ ሰዓት እንዳይኖራቸው ማለት ሰፊ ትርፍ ጊዜ ባገኙ ጊዜ ወደዛ ስለሚሄዱ እንዲማሩ እንዲያጠኑ ካሉ የተለያየ ሙያ ትምህርቶች እንዲማሩ በበጎ ፈቃደኝነት አገሩን እንዲያገለግሉ ቢያደርጉ ለዚህ ሁሉ ደረጃ ሳይደርስ ክትትል ቢያደርጉ በጣም መልካም ነው ብዬ መልእክት ማስተላለፍ ፈልጋለሁ። በአካባቢያቸው አዲስ ፖሊስ ጣቢያ በመከፈቱ የሚፈጸሙ ወንጀሎች መቀነሳቸውን በአቃቂ ቃሊቲ ክፍለ ከተማ የወረዳ 3 ነዋሪዎች ገለጹ። ኮንስታብል አባይነህን የማየው ዝርዝሩን አዘጋጅቶታል እንደሚከተለው ያቀርባል። አዲስ አበባ ፖሊስ የተደራሽ ውስንነትን ለመቅረፍ በከተማዋ በእያንዳንዱ ወረዳ ፖሊስ ጣቢያዎች ተከፍተው አገልግሎት እንዲሰጡ ያደረገ ነው። ከነዚህ ጣቢያዎች መካከለም በአቃቂ ቃሊቲ ክፍለ ከተማ የበሰቃ አካባቢ ፖሊስ ጣቢያ አንዱ ነው። ይህ ጣቢያ ከተቋቋመ 3 ወራት ገደማ እንደሆነ ያስታወሱን የጣቢያው ኃላፊ ምክትል ኢንስፔክተር ወንዱ ደምሴ ወረዳው የገበያ ማዕከል በውስጡ ስለሚገኝና መጠጥ ቤቶች በርካታ በመሆናቸው ይህ ጣቢያ ከመከፈቱ በፊት በርካታ ወንጀሎች ይፈጸሙ ነበር ብለዋል። ቀደም ሲል እንግዲህ የተለያዩ ወንጀሎች ይፈጸሙ ነበር። በተለይ ማክሰኞና ቀዳሜ የገበያ ቀን ስለሆነ የተለያዩ ህብረት ክፍሎች ከኦሮሚያ ጉራባች ቀጠናዎች ወደዚህ ስለሚመጡ የኪስ ስርቆት፣ የተለያዩ ሌብነቶች፣ ከመኪና ውስጥ እቃ ስርቆት፣ እነኚህ የመሳሰሉት ወንጀሎች ይፈጸሙ ነበር። አሁን ግን ተደራሽነት አንጻር አባሎች በቅርበት ምድብ ይዞ ስለሚሰሩ እነኚህ ወንጀሎች በአንጻራዊነት በተቀነሱበት ሁኔታ አለ። ህብረተሰቡ እንግዲህ አንዱ ድጋፍ ለኛ የሚያደርገው አካባቢ ነቶ በመጠበቅ ነው። ሁለተኛ ደግሞ ማስረጃ በመሆን ነው። ስለዚህ ሁለቱንም እየሰሩን ያሉት ቀጣይም ከዚህ የበለጠ አጠናክሮ መቀጠል አለባቸው የሚል መልእክት ነው ማስተላለፍ። ያነጋገርናቸው የወረዳ 3 ነዋሪዎችም ይህ ጣቢያ ከመከፈቱ በፊት የወረዳው ማህበረሰብ በነጻነት ተንቀሳቅሶ መስራት አይችልም ነበር። ጣቢያው አገልግሎት መስጠት ከጀመረ በኋላ ግን ይፈጸሙ የነበሩ ወንጀሎች መቀነሳቸውን ተናግረዋል። መጥፎ የሆኑ ቦታዎች ስለሆኑ እኛ ብቻ ሳይሆን አካባቢው ለወረዳ 3 ላይ ያሉ ህብረተሰቦች በጣም በስጋት የሚኖሩበት ነበረ። ይሄ ጣቢያ ከተቋቋመ በኋላ ግን ብዙ ነገሮች የጠፉ ያሉበት መንገድ ስላለ ያ በመልካም ሁኔታ ላይ እንገኛለን። ከፖሊስ ጋር እጅና ጓንት ሆነን በመስራት ላይ ነው የምንገኘው። የአካባቢው ወጣቶች ብዙ ወጣቶች አሉ። ለአካባቢ በበጎ ፍቃድ ስራዎችም አብሮ በመስራትም የተለያዩ ስራዎችን በአሁኑ ሰዓት እየሰራ እንገኛለን። ከሌላ ቦታ መጥቶ ወንጀል የሚሰሩ ነበሩ። በአሁኑ ጊዜ ሁሉም እድሜ እነሱ በቃ ሰፈሩም ጤነኛ ሆነዋል። ሰውም ይተባበራል። እስካሁን ድረስ ምንም ችግር የለም። በስለታማ ነገር በማስፈራራት ስልክ ቀምቶ ሊያመልጥ የነበረ ተጠርጣሪ በህብረተሰቡ ትብብር እጅ ከፈንጅ ተያዘ። ኮንስታብል ዓለም ልጅ ዓለም ዝርዝር አለው። የወንጀል ድርጊቱ የተፈጸመው ሐምሌ 20 ቀን 2014 ዓ.ም በልደታ ክፍለ ከተማ ወረዳ 4 በተለምዶ ሐምልማል ሰፈር ተብሎ ከሚጠራው አካባቢ በቀኑ ክፍለ ጊዜ ነው። የግል ተበዳይ የሆነችው ሮዛ ኃይሉ በልደታ ክፍለ ከተማ የወረዳ 4 ነዋሪ ስትሆን ለህክምና ጤና ጣቢያ ደርሳ ወደ ቤቷ ስትመለስ ተጠርጣሪው በቢላዋ ቀኝ እጇ ላይ ጉዳት በማድረስ ስልኳን እንደቀማት ተናግራለች። ጤና ጣቢያ ነበር እየሄድኩ የነበረው። እዛ ጨርሼ ስመለስ ከዛን በድልድዩ አድርጌ እየወረድኩኝ መንገድ እየሄድኩ ነበረ እና በጎን ያልፏል እሱም ማለት ነው። እዛ በቃ ወንድ ነው ብለህ አንዳንዴም ከወንድ ጋርም ተከትለ መንገዱን ቢያስፈራ የምትሄድበት መንገድ አለ እና እየሄድኩ ነበረ። በቃ እሱ ቦታውን አዘጋጅቷል መሀል ለመሀል ከዛም የሚመጣው ሰው እንዳይደርስበት። እዛ ልክ ስደርስ እየሄደ ነበር፣ ተመልሶ ዞሮ መጣ። እዛ እንደዚህ ነገር ያዘኝ ማለት ነው እና ምንም ነገር አልያዝኩ። ምንም ነገር እንዳታደርገኝ ስልክ ነው ያለው ሰጣሃለሁ አልኩና ስልኩን ወረወርኩለት ማለት ነው። እዛ ልክ ስልኩን ሲያነሳው ሰውም አልነበረም በቦታው ማለት ነው። አንስቶ መሮጥ ሲጀምር እኔ ጮኩ ማለት ነው።
ስጮህ ነው ተመልሶ መጥቶ ጩቤውን ያበጣውና ከግቢ ውስጥም አንድ ልጅ ወጣ ደርሳልኛለች ማለት ነው። የባልቻ አካባቢ ፖሊስ ጣቢያ ወንጀል መርማሪ ምክትል ሳጅን ማርቆስ ተሰማ እንደተናገሩት ተጠርጣሪው የግል ተበዳይን በቢሏ በማስፈራራት የዋጋ ግምቱ 10 ሺህ ብር የሆነ ቴክኖ ስፓርክ ስልክ ከቀማት በኋላ የድረሱልኝ ጥሪ ስታሰማ ለምን ትጮያለሽ በማለት በያዘው ቢሏ ጉዳት አድርሶ ለማምለስ ሲሞክር በህብረተሰቡ ትብብር እጅ ከፍንጅ ተይዞ ምርመራ እየተጣራበት መሆኑን ተናግረዋል። ተጠርጣሪ ግለሰብ ኳላ ተከትሎ በመሄድ ከግል ተበዳይ ሞባይል ነጥቆ ለማምለጥ ስል ስለታማ ጩቤ ይዞ ነበር። በስለታማ ጩቤ ግል ተበዳይ የቀኝ እጇ ትንሿ ጣት ስር በመወጋት ሊያመልጥ ስል በወቅቱ እዛ አካባቢ በነበረው ህብረተሰብ አማካኝነት ከነ እግዚቢቱ እጅ ከፍንጅ ተይዟል። ተመሳሳይ ወንጀሎችን አስቀድሞ ለመከላከልና የተለያዩ ወንጀሎችን የሚፈጽሙ አካላት በህግ አግባብ ተጠያቂ ለማድረግ ህብረተሰቡ እያደረገ ያለውን ተሳትፎ አጠናክሮ እንዲቀጥል ምክትል ሳጅን ማርቆስ ተሰማ አሳስበዋል። በአንድ ግለሰብ መኖሪያ ቤት በተደረገ ፍተሻ ከ13000 በላይ የአሜሪካ ዶላር ይዞ ምርመራ እያጣራ መሆኑን ፖሊስ ገለጸ። ተጨማሪውን ፈለጉ ሻሻግሬ ታቀርበዋለች። የካ ክፍለ ከተማ ፖሊስ የደረሰውን ጥቆማ መሰረት በማድረግ ወረዳ 11 ልዩ ቦታው ኮተቤ መስጊድ ፊት ለፊት በአንድ ግለሰብ መኖሪያ ቤት ሐምሌ 11 ቀን 2014 ዓ.ም ተመረተ ከቀኑ 9 ሰዓት አካባቢ ህግን ተከትሎ በተደረገ ፍተሻ 13400 የአሜሪካ ዶላር መያዝ መቻሉን ተገልጿል። የካ ክፍለ ከተማ ፖሊስ መምሪያ የምርመራ ቲም ኃላፊ ምክትል ኢንስፔክተር ካሳውን ተሾመ እንደተናገሩት የገንዘብ ምንጩና ለምን በህገ ወጥ መንገድ ማስቀመጥ እንዳስፈለገ ምርመራ እየተደረገ መሆኑን በመግለጽ በጥቁር ገበያ የውጭ ሀገር ገንዘብ የሚመነዘሩ ግለሰቦች ከህገ ወጥ ድርጊታቸው ሊታቀቡ እንደሚገባና ህብረተሰቡ ወንጀልን ለመከላከል ፖሊስ እያደረገ ያለውን ጥረት በማገዝ ቀና ተሳትፎን አጠናክሮ እንዲቀጥል ጥሪ አስተላልፈው የውጭ ሀገር ገንዘብን ሳያስመዘግቡ ከአንድ ወር በላይ መያዝ በህግ ተጠያቂነትን እንደሚያስከትልም ገልጸዋል። ማንኛውም ከውጭ ገንዘብ ይዞ ሲገባ ቦሌ ኤርፖርት ማስመዝገብ መቻል አለበት። የውጭ ሀገር ገንዘቦች አስመዝግቦ ይዞ መግባት አለበት። ኢትዮጵያ ብሔራዊ ባንክ አዋጅ እነዚህን ገንዘቦች አስመዝግበው ይዘው መግባት እንዳለባቸው ይገልጻል። እንዲሁም አንድ ወር ብቻ ነው ገንዘቡን ማስቀመጥ መቻል ያለባቸው። ከአንድ ወር በላይ አስመንዝሮ መያዝ እንዳለባቸው የሚገልጽበት ሁኔታ አለ። ህብረተሰቡ ይህንን ማወቅ መቻል አለበት። የተወሰነው ህብረተሰብ ሳያስመዘግብ ይዘው ገብቶ እዚህ እየተያዘበት ያለበት ሁኔታ አለ። ሳይመነዝር ቤቱ ያስቀመጠ ከአንድ ወር በላይ ካስቀመጠ የሚያዝበት ሁኔታ ያለ መሆኑን አውቆ ህብረተሰቡ ከዚህ ጥንቃቄ ሊያደርግ ይገባል። ከአንድ ወር በኋላ ሳያስመነዝር እጁ ላይ ከተቀመጠ ወንጀል መሆኑን አውቆ ጥንቃቄ ማድረግ መቻል አለበት። የብሔራዊ ባንክ አዋጅ የሚከለክልበት ሁኔታ ያለ ስለሆነ ማለት ነው። በመጨረሻም የውጭ ዜና፣ ሚሊዮኖችን በሳይበር ወንጀል ሲያጭበረብር የቆየው ትውልደ ናይጄሪያዊ ወጣት በደቡብ አፍሪካ በቁጥጥር ስር መዋሉን ፖሊስ ገለጸ። ከሲቲጄን ድህረ ገጽ የተገኘውን መረጃ ምክትል ሳጅን ጤናው ፈጠነ ያቀርበዋል። በሚሊዮን የሚቆጠር ዶላር ከአሜሪካ ዜጎች በሳይበር ወንጀል ሲያጭበረብር የነበረው የ28 ዓመቱ ትውልድ ናይጄሪያዊ ወጣት በደቡብ አፍሪካ በፖሊስ ቁጥጥር ስር መዋሉን ፖሊስ አሳውቀዋል። ጀምስ ጁኒየር አልዩ በዚህ ሳምንት መጀመሪያ ላይ በጆሃንስበርግ ገበያ በሚገኝ አካባቢ በኢንተርፖል ተይዟል። ትውልድ ናይጄሪያዊው ጀምስ የማስገር የኢንተርኔትና የገንዘብ ማጭበርበርን በመጠቀም ብዛት ያላቸውን ተጎጂዎች በኢሜይልና የጽሑፍ መልእክት ዘዴዎችን በመጠቀም ማጭበርበሩን ባለስልጣናት ገልጸዋል። የጋውቴን ግዛት ፖሊስ ቃል አቀባይ እንዳሉት ምርመራው በተጀመረበት ለአሜሪካ ተላልፎ እንዲሰጥ የአሜሪካ ባለስልጣናት መጠየቃቸውን ገልጸዋል። ከአንድ ዓመት በፊት በዱባይ ታዋቂው የሳይበር ወንጀለኛ ናይጄሪያዊው ራሞን አባሲን ከታሰረ በኋላ ትውልድ ናይጄሪያዊው ጀምስም በዚሁ ጉዳይ ወንጀል ፈጽመዋል ተብሎ ሲያዝ ለሁለተኛ ጊዜ እንደሆነ መረጃዎች ያመላክታሉ። ዘገባውን ያገኘነው ከሲጂቲኤን ድረገጽ ነው። ክቡራትና ክቡራን ተመልካቾቻችን ዜናዎቻችን እኒህን ይመስሉ ነበረ። ከቀሪው የአዲስ ፖሊስ ዝግጅት ጋር አብራችሁ ሁኑ። ሰላም። ችግር ፈቺ ነኝ፣ ፈጥኜ የምደርስ ታማኝ አገልጋይ የአዲስ ፖሊስ በልማቱ መስክ አጋሬ ሆንኩኝ ከህዝቦ ትቼ ሰላም የምቆረቆ አዲስ ፖሊስ
የተከበራችሁና የተወደዳችሁ ተመልካቾቻችን ምርጫችሁን አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ላይ አድርጋችሁ ከኛ ጋር ስለሆናችሁ በዝግጅት ክፍላችን ስም ላቅ ያለ ምስጋናችን እናቀርብ እንወዳለን። አሁን የምናልፈው ወደ ሁለተኛው ፕሮግራም ነው። ወደ ሁለተኛው ፕሮግራም ስናልፍ በከተማችን አዲስ አበባ ከሐሰተኛ ሰነድ ጋር የተዘጋጀ ፕሮግራም ነው። ይህን ፕሮግራም አስመልክቶ ምክትል ሳጅን ደጀኔ ወልፋታ ነው አዘጋጁ። ወደ እናንተ ያቀረበ ቆይታ የሚያደርገው ደግሞ ምክትል ሳጅን ኤርሚያስ ዘውዴ ይሆናል። አብራችሁን ቆዩ። ከተማችን አዲስ አበባ የበርካታ ዓለም አቀፋዊና አህጉራዊ ተቋማት መገኛ፣ የፌዴራል የክልልና የከተማ አስተዳደሩ ከፍተኛ ቢሮዎች አገልግሎት የሚሰጡበት ስፍራ ነው። በከተማው የአገልግሎት ፍላጎት መጨመሩን ተከትሎ በዚህ ልክ የወንጀል ድርጊቶችም መልካቸውን እየቀያየሩ ሲፈጸሙ ይስተዋላል። አንዳንድ ግለሰቦች የመልካም አስተዳደርና የአገልግሎት አሰጣጥ ችግርን እንደ መልካም አጋጣሚ በመጠቀም በትክክለኛ ማስረጃና ሰነድ ከመጠቀም ይልቅ በሐሰተኛ ሰነዶች ተጠቅመው የሕክምና የትምህርትና እንዲሁም የአስተዳደር ሙያ ሳይኖራቸው ተቋምን ለመምራት ሲሞክሩ ይስተዋላል። መሰል ተግባር ደግሞ በሰው ሕይወት በሀገር ኢኮኖሚና ጊዜያቸውንና ገንዘባቸውን እንዲሁም ጉልበታቸውን መስዋዕት አድርገው በተማሩ አካላት ላይ የስነ ልቦና ጉዳት እያስከተለ ይገኛል። አሁን ለሐሰተኛ ሰነድ ማዘጋጃነት የሚውሉ ክብ ማተሞች፣ ቲተሮችና የተለያዩ ወረቀቶችን በማዘጋጀትና በመጠቀም እንዲሁም የፌዴራልና የክልል ቢሮ ኃላፊዎችን ፊርማ በማስመሰል ለተገልጋዮች ሐሰተኛ ሰነድ አዘጋጅተው መሸጥን የዕለት ተዕለት ስራቸው ያደረጉ አካላት እየታዩ መጥተዋል። የህብረተሰቡን ሰላምና ደህንነትን እንዲያስጠብቅ ኃላፊነት የተሰጠው የአዲስ አበባ ፖሊስም ወንጀሎች ከመፈጸማቸው በፊትም ሆነ ከተፈጸሙ በኋላ ከህብረተሰቡ ጋር በጋራ በመሆን አስፈላጊውን የመከላከልና የምርመራ ማጣራት ስራን በማከናወን ወንጀል ፈጻሚዎችን በሕግ ቁጥጥር ስር እንዲውሉና ተገቢውን ቅጣት እንዲያገኙ የተለያዩ ስራዎችን እየሰራ ይገኛል። ሐሰተኛ ሰነዶችን ሲያዘጋጁ የነበሩ ተጠርጣሪዎች የተያዙት በአዲስ ከተማ ክፍለ ከተማ ወረዳ 7 አካባቢና በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 አካባቢ ተከራይተው በሚኖሩበት ግቢ ውስጥ ነው። ተጠርጣሪዎቹ የማንነት መታወቂያ፣ ክብ ማተምና ቲተሮች እንዲሁም ፓስፖርቶችን ሲያዘጋጁ መያዛቸውን ምክትል ኢንስፔክተር ሻምበል ወርቅነና ምክትል ኢንስፔክተር ምትኩ ቶሎሳ ገልጸዋል። በአዲስ ከተማ ክፍለ ከተማ ወረዳ 7 ልዩ ቦታው ፋሲል ሆቴል እየተባለ ከሚጠራው አካባቢ ነው። እንግዲህ ተጠርጣሪዎቹ በዙ በተጠቀሰው ቦታ ፋሲል ፋርማሲ አካባቢ ላይ ነው የኛ የክትትል አባሎቻችን ጥናት ሲያደርጉ 2 ሐሰተኛ መታወቂያዎች አዘጋጅተው ተገኙ። የመጀመሪያው ተጠርጣሪ ሲያዝ ወደ ሁለተኛው ተጠርጣሪ አቅጣጫ መራ። ሁለተኛው ተጠርጣሪ በአራዳ ክፍለ ከተማ ከፍርድ ቤት መበርበሪያ ተዘዛውትን ቤቱን ስንበረብር በርካታ ሐሰተኛ መታወቂያዎች ተገኙ። ከአንድ አመት በፊት ነው ይህን ድርጊት የጀመረው። ይሄ ከሱ ጋር የሚሰሩ ለጊዜው 3 ግለሰቦች ቁጥጥር ስር ውለዋል። ከሱ ጋር 4 ናቸው። ወደ ውጭ ሀገርም ለመሄድ ፍላጎት ያላቸው በሚያገኝበት ሰዓት ይሄንን መሸኛ ወረቀት ነው። መሸኛ ወረቀት ፎርጂድ የሚኖሩት እዚህ አዲስ አበባ ነው የሚኖሩት። ፎርጂድ መሸኛ ወረቀት ያዘጋጃሉ። ሐሰተኛ ሰነድ ያለ ምንም ትምህርትና እውቀት ያልተማሩበትን መስክ እውቀትና ብቃት እንዳላቸው ተደርጎ በተለያየ ጊዜ የሚዘጋጅ ሰነድ ሲሆን ሕዝብና መንግስትን የሚጎዳ ተግባር መሆኑን ለቃለ መጠይቃችን የተባበሩን አካላት ሐሳባቸውን አካፍለውናል። ይሄ ማለት ሀገርን ይጥላል፣ ቤተሰብን ይጥላል፣ ይበትናል። አንድ ሰው አሁን እኔ ቤተሰብ አለኝ ከሆነ ቤተሰብ በእኔ ገቢ የሚተዳደር ከሆነ ቤተሰብ የሚበተን የሚሆነው ማለት ነው። አሁን ሰነድ አሰርቶ አካውንቲንግ አሰርቶ አካውንቲንግ እንዴት እንደሚሰራ ማ ከሆነ ኢንጂነሪንግ አሰርቶ ኢንጂነሪንግ እንዴት እንደሚሰራ ከሆነ ቡልዲንግ ጀምሮ የሚፈርስ ከሆነ ሰውን ይጎዳል፣ ሀገር ይጎዳል፣ ኢኮኖሚ ይፈርሳል፣ የሰው ንብረት ይበተናል። የሐሰተኛ ሰነድ እንግዲህ ያው በሀገራችን ተበራክቷል። ያው ጉዳቱ
ህጋዊውን ሰነድ በሐሰት መተካት ነው። ያ ሲሆን ደግሞ እውነትን በውሸት መተካት ነው። እውነትን በውሸት ተካ ማለት ደግሞ ህጋዊ አሰራር በህገወጥ አሰራር ተተካ ማለት ነው። ይህ ሲሆን እንግዲህ ብዙ ጊዜ ህጋዊ አሰራሮች ወደኋላ እየሆኑ ህገወጥነት እየገነነ እየሰፋ እየተስፋፋ ይመጣል። ትልቁ የሚያስከትለው ጉዳት ፍትህ እንዲዛባ ምክንያት ይሆናል ማለት ነው። ብሎም የፍትህ አካላት ላይ ተገቢ ያልሆነ ጫና በምርመራውም በክርክሩም በክስ መሰረቱ ላይ ተገቢ ያልሆነ የማስረጃ የመለየት ጫና በጣም በከፍተኛ ሁኔታ ያሳድራል ማለት ነው። የመጨረሻው ውጤትም እንዲሁ ይፈታተናል፣ ፍትህን ከማስፈር እና የህግ የበላይነትን ከማረጋገጥ አንጻር ማለት ነው። እነዚህ ተጠርጣሪዎች የኦሮሚያና የአማራ ብሔራዊ ክልላዊ መንግስት የትምህርት ብቃት ማረጋገጫ የሲኦሲ ማተሞችን ጨምሮ ሌሎች ሐሰተኛ ሰነዶችን ሲያዘጋጁ እንደነበረና ለብዙ ተገልጋዮች ሲያሰራጩ መቆየታቸውን በምርመራ ማጣራት ሂደት ማወቅ መቻሉን የፖሊስ የሥራ ኃላፊዎች ተናግረዋል። የፌዴራል መስሪያ ቤቶች፣ የክልሎች ለምሳሌ ያክል የኦሮሚያ ክልል የሲኦሲ ምዘና፣ የአማራ ክልልም እንደዛው ተመሳሳይ የሲኦሲ ምዘና፣ የአዲስ አበባ ከተማ የፌዴራል መስሪያ ቤቶች የውልና ማስረጃን ጨምሮ በርካታ ሰነዶች ቤት ውስጥ ተገኙ። የመሬት አስተዳደር እነዚህ የዩኒቨርሲቲዎች የተለያዩ ሰነዶች በግለሰቡ ተገኙ። ለዚህም ያክል የሁሉንም ትምህርት ቤቶች የሚያካትቱ ሐሰተኛ መታወቂያዎች ናቸው ቤት ውስጥ ሲበረበር የተገኙት። ለሰባት ሰዎች ሰርቻለሁ ነው የሚለው። ሶስቱ እዚህ አዲስ አበባ እዚሁ ንፋስ ክፍለ ከተማ ነው። አራት ደግሞ አቃቂ ቃሊቲ ክፍለ ከተማ ለወረዳ አራት ነው የጻፍኩት ብሎ ነው የራሱ ቃል የሰጠው። ወደ 20 የሚሆን ፓስፖርት፣ ሌላ የልደት ካርድ 11፣ መታወቂያው 12፣ መሸኛ 21፣ ከሕክምና ማረጋገጫ ከዘንባባ ሆስፒታል የሚል አንድ የሕክምና ማረጋገጫም እሱ ቤቱ ተገኝቷል። ሌላ ቲተርና ክቢ ማታ፣ የተለያዩ ጉርድ ፎቶዎች ለ18 ሰው በተለያየ ፎቶ ነው ቤት ውስጥ የተገኘው። በ1996 ዓ.ም በወጣው የወንጀል ህግ አንቀጽ 375 መሰረት ሐሰተኛ ሰነዶችን ማዘጋጀት ተጠያቂ እንደሚያደርግ በፍትህ ሚኒስቴር የንቃተ ህግ ትምህርትና ስልጠና ዳይሬክቶሬት አቃቢ ህግ አቶ ዮሐንስ ግርማ ነግረውናል። አንድ ሰው ሌላውን ሰው ለመጉዳት ለራሱ ወይም ደግሞ ለሌላ ሰው ተገቢ ያልሆነ መብት ወይም ጥቅምን ለማስገኘት በማሰብ ህጋዊ የሆነ በክርክር ሂደት ሊሆን ይችላል፣ በህጋዊ ክርክር ሂደት በማስረጃነት የሚቀርብን አንድን ፍሬ ነገር የያዘን ወይም ደግሞ አንድን ፍሬ ነገር ለማረጋገጥ የሚጠቅምን የጽሁፍ ወይም የሰነድ ማስረጃ ወይም ግዙፍ ነገር ከፈጠረ፣ በክርክር የተያዘ አንድን ጭብጥን ለማስረዳት የሚያገለግል አንደኛውን ተከራካሪ ወገን ለመጥቀም አስቦ ያዛ ሰነድ ላይ የሌለ ጽሁፍ መጀመሪያውንም የሌለ ጽሁፍ በመፍጠር ፍሬ ነገሮችን በመፈብረክ ሰነድ ሰንዶ ወይም ፈጥሮ ማቅረብ በወንጀል ህጉ ያስጠይቃሉ። ብሎም ይህንን ሐሰተኛ ሰነድ ለመፍጠርና በክርክር በተያዘው ጭብጥ ላይ ጫና ለማሳደርና ተገቢ ያልሆነ ውሳኔ ለማስወሰንና አንዱን ወገን ጎድቶ ለራሱ ወይም ለሌላ ሰው ተገቢ ያልሆነ ጥቅም ለማግኘት በማሰብ ሰነዱን ለመፍጠር በዋናነት አንድ ተጠርጣሪ ወይም አንድ ተከሳሽ በሌላ ሰው የጣት ፊርማ ከተጠቀመ ሰነዱን ለመስራት በፊርማ በሌላ ሰው ፊርማ አስመስሎ ከተጠቀመ በምልክት ብሎም ማህተብና የሌለውን ስልጣን እንዳለ ባስመስሎ በመፈረም አንድን ሰነድ ካዘጋጀ ሌላኛው ደግሞ እውነታውን አንድን ትክክለኛ እውነትነት ያለውን ጽሁፍ ይዘቱን በመቀየር በመደለዝ በሐሰተኛ ፊርማ ወይም በማህተብ እና ቅድም ባነሳቸው በመሳሰሉት ሂደቶች የትክክለኛ የሆነውን ሰነድ ወደ ሐሰትነት በሚቀይር ደረጃ ይዘቱን ከቀየረና ሐሰት የሆነ ሰነድ ከፈጠረ እንዲሁም በወንጀል ህጉ የሚያስቀጣው ነው የሚሆነው በአንቀጽ 375 መሰረትና። ሌላው አንድን ሰነድ እንግዲህ የፈራሚውን ስም ብሎም ፊርማና ሰነዱን ይዘት እንዲሁም አሃዞችን በቁጥር የተገለጹ ነገሮችን በመቀየር ፍሬ ነገሩን በመቀየር
ዝርዝር መግለጫውን ያንን ሰነድ ከዛው ጋር ተያዘ ነው በመቀየር በሙሉ ወይም በከፊል በመለወጥ በማሻሻል ወይም በመቀነስ ወይም በመጨመር ወይም በማጥፋት ወደ ሐሰተኝነት መቀየር እንግዲህ ሰነዶችን በዚህ መልኩ መቀየር በዋናነት ሳቢያው በወንጀልነት የተደነገጉ ድርጊቶች ናቸው ማለት ነው። ሐሰተኛ ሰነድ በሀገርና ህዝብ ላይ ኢኮኖሚያዊና ስነልቦናዊ ጉዳት የሚያመጣ መሆኑን ተከትሎ ሰነዱን የሚያዘጋጁ ተጠርጣሪዎችን ይበልጥ ተጠያቂ ለማድረግ የወንጀል ህጉ በ2007 ዓ.ም ምረት ተሻሽሎ በወጣው የሙስና ህግ አዋጅ ቁጥር 881 መሰረት መንግስታዊ ድርጅት የጻፈ በማስመሰል ወደ አሰተኛነት የቀየረ በሙስና አዋጁ እንደሚያስጠይቅና ቅጣቱም ከፍ ሊል እንደሚችል ተገልጿል። በ2007 ዓ.ም ምረት ተወጣው በሙስና ወንጀሎች አዋጅ ቁጥር 881 መሰረት በአዲስ መልክ ተደንግጎ ከመደበኛ በወንጀል ህግ ከፍ ባለ ሁኔታ በልዩ ትኩረት በዝርዝር ተደንግጎ ይገኛልና በዚሁ በአዋጅ ቁጥር 881 የሙስና ወንጀሎች አዋጅ አንቀጽ 23 ላይ በዝርዝር ተቀምጦ እናገኛለን። እንግዲህ እዛ ላይ እንደምናገኘው አንድ የመንግስት መስሪያ ቤት ወይም ደግሞ አንድ ህዝባዊ ድርጅት የጻፈው በማስመሰል ሐሰተኛ ሰነድ መፍጠር ወደ ሐሰተኝነት መቀየር በሙስና ወንጀል የሚያስጠይቅ ተግባር ነው ማለት ነው። በተጨበረበረ መንገድና በሐሰተኛ ሰነዶች ምክንያት ሐሰተኛ የግብይት ደረሰኞችን በማዘጋጀትና በመገልገል አገሪቱ የምታገኘውን ገቢ የሚያሳጡ አካላትን ተጠያቂ ለማድረግ በፌደራል ታክስ ወይም ጉምሩክ አስተዳደር አዋጅ 8/1983 መሰረት ከ3 ዓመት እስከ 10 ዓመት እስራት ያስቀጣል ያሉት አቶ ዮሐንስ ናቸው። የፌደራል ታክስ አስተዳደር አዋጅ ቁጥር 8/1983 አንቀጽ 119 ላይ እንዲሁ በግልጽ ተቀምጧል እና እነኚህ ነው ሐሰተኛ ደረሰኞችን ማዘጋጀት፣ ማተም፣ መሸጥ፣ ማሰራጨትና እንዲሁም መጠቀም እንዲሁ እንደ ሐሰተኛ ሰነድ ነው። ግን በልዩ ሁኔታ በታክስ አስተዳደር አዋጁ የሚያስጠይቅ ነው የሚሆነው። ቅጣቱም ከ3 ዓመት እስከ 10 ዓመት ይደርስ የሚችል እስራትን የሚያስከትል ነው። የቤት አከራዮች ቤታቸውን ለማን እንዳከራዩና ለምን አገልግሎት እንደሚውል መከታተል እንዳለባቸው የተገለጸ ሲሆን ወንጀል አድራጊዎችን ማገዝ፣ በቁስ መርዳትና ማበረታታት ተጠያቂነትን ያስከትላል። ይሄ ብቻ አይደለም፣ ከዚህ የባሰ የነፍስ ጉዳይም ሊሰራ ይችላል። የራስ ቤት ውስጥ ነው ማለት ነው የሚሰራውም። በምንም ኬስ እንደምንም ሆኜ መከታተል አለብኝ ማለት ነው። ግቢ ውስጥ የሚሰራ ነገር መቼም አይጠፋኝም። ለእንደዚህ ለመጥፎ ነገር ለወንጀል መፈጸሚያ ቦታ ቤት የሚያከራዩ ሰዎች ራሳቸውም ተባባሪ ናቸው። ከመጠየቅ ወደ ኋላ አይሉም። ነገ ቢገኙ ለምን እንዳከራየው ያከራይ ተከራይ ውል አለ። ለምን ስራ ነው የሚግልጋሎት የሚውልበት? ለህገወጥ ነው ወይስ ለህጋዊ ነው የሚለው አከራዮቹ መከታተል መቻል አለባቸው። ፖሊስ በየቦታው ዙሮ ሁሉም ቦታ ላይ ይድረስ ቢባል ማዳረስ አይቻልም። ስለዚህ ህብረተሰቡ ጥቆማ መስጠት አለበት በየአካባቢው። አሁን ደግሞ ይሄ ማህበረሰብ አቀፍ የሚባል ያው በየቦታው እየተሰራ ነው ያለው፣ ህዝቡም እየተባበረ ነው ያለውና እሱ አካባቢ ላይ በተለይ አከራዮች ለማን ነው ቤታችን የምናከራየው፣ ለምን አይነት ሰው ነው የሚለውን ነገር መጠንቀቅ ያለባቸው ለማህበረሰቡ ነው። ዋና ወንጀል አድራጊው ያሰበውን ወንጀል ድርጊት ወደ ተግባር እንዲቀይር በማገዝ በመርዳት በማበር ሁነኛ አስተዋጽኦ የሚያደርጉ ሰዎችም እንደዚሁ ዋና ወንጀል አድራጊው በሚቀጣበት ልክ እንደሚቀጣ የወንጀል ህጉ በግልጽ ያስቀምጣል። አንቀጽ 37 እና እዛ አካባቢ ባሉ ድንጋጌዎች በግልጽ ተቀምጧል ማለት ነው። እኛ ባሪዎች እንደ ማንኛውም ሰው ወንጀል እስከተሞከረና እስከተፈጸመ ድረስ በወንጀል የሚጠየቁ ናቸው ማለት ነው። ወንጀል ፈጻሚዎች ተገቢውን ቅጣት እንዲያገኙ ህብረተሰቡ አስፈላጊውን ጥቆማ በማድረግና የፍትህ አካላትም በቅንጅት በመስራት ኃላፊነታቸውን ሊወጡ ይገባል በማለት ያነጋገርናቸው አካላት መልእክት አስተላልፈዋል። ሰው ጥቆማ መስጠት ያለበት ራሱ ነው። በየአካባቢው ላይ ምን እየተሰራ ነው የሚለውን አካባቢውን ነቅቶ መጠበቅ። አሁን እሱ ብቻ ሳይሆን በርካታ የጸጥታ ስጋቶች አሉ በየአካባቢው ላይ የሚታዩ። ይሄንን ህብረተሰቡ ነው ራሱን መጠበቅ ነቅቶ መጠበቅ ያለበት። ማህበረሰቡ ቢችል ከነዚህ አይነት ነገር ቢቆጠብ ቢማር እውቀቱ ለራሱ ነው የሚጠቅመው። ትክክለኛ ሰነድ ይዞ ቢገኝ ኩራቱ ለራሱ ነው፣ ማስረጃው ለራሱ ነው። ካልሆነ ደግሞ ቢቀር ካልሆነ መረጃውን ለህብረተሰቡ ቢሰጥ፣ ለጸጥታ አካላት ጥቆማውን ቢሰጥ። እኔ ለምሳሌ ወንጀል ፍቃድ ለዋጣ ከሄድኩኝ ወይም መታወቂያ ለዋጣ ከሄድኩ ይህን ያክል ክፈል ተብዬ ከሆነ እንደዚህ ክፈል ተብያለሁ ምን ይሻላል ብሎ ጥቆማውን ቢሰጥ። ከወንጀለኞች የበላይነት ይልቅ የህግ የበላይነት በጣም እየሰፋ ማህበረሰባዊ የሆነ ሰላም፣ የህዝብ ጥቅም እየተረጋገጠ ህግና ህጋዊነትን መሰረት ያደረገ አኗኗር እንደ ሀገር እየሰፋ በህግ ልዕልና ሁሉም ሰው ደስተኛ ሆኖ የሚኖርበትን ዋስትና ያለው መብት ኖሮት ጥቃት ሲፈጸምበት
የሚከስለትና እውነት ጥቃቱን የሚካከስለት ጥፋተኞች የሚጠይቅለት የህግ ስርዓት መኖሩን ማሳያ አንዱ ስለሆነ ከዚያ አግባብ ሁሉም አካላት ኃላፊነታቸውን በአግባቡ ሊወጡ ይገባል የሚል እምነት አለኝ። የተከበራችሁና የተወደዳችሁ ተመልካቾቻችን የለቱ የአዲስ ፖሊሲ ቴሌቪዥን ፕሮግራማችን በዚህ ተጠናቋል። ከቀሪ አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ እንዲኖራችሁ እየተመኘን ከወዲሁ እንሰናበታለን። ፕሮግራም በመምራት ቆይታ ያደረኩት እኔ ሳጅን ሄለ ማርቆስ በየነ ከመለዩ ስቱዲዮና ስርጭት ባለሙያዎች ጋር በጋራ በመሆን ነበር። እስከ ሳምንት መልካም ሳምንት ጫናስችልን። Salam, salam, salam.